በቃ የኔ እና አንቺ ነገር ዘጉት ኢልደታ ቅዝምዝም ሰበታ ይሁን ቲ ዘ ስቶማክ ኢዝ ኢቲንግ ዘ ኤዱኬሽን ኢዝ ሚቲንግ አልኩሽ አይደል እንዴ የበላና የተማረ ወድቆ አይወድቅም ቲ ዘ አስ ኢዝ ፉል ዘ ሌግ ኢዝ ቢዩቲፉል ቤቢ ቂጥ ሞኝ ነው እግር በልጥ ነው ሰራ ሰራ አርጎ መለወጥ ነው እንጂ ጽፍለሽ አንቺ ተስካርሽሙ ይርጉዝ ነኝ ብለሽ ሰጋቱራ በቃ ልገዛልሽ ነው መስመር ላይ ጠብቂኝ በእናትሽ ልጅ ልወልድ ነበርና ከ65 ዓመት ኮረዳ ወጣት ባለቤቴ መጠቅለያ ነገር ይኖራል በእናትሽ ልጅ እኛ የአዋቂ ልብስ ነው የምሸጠው ኧረ እባክሽ የህፃናት ልብስ ሁለተኛ ፍሎር ላይ ታገኘዋለሽ ተይ እንጂ አንቺ የለም ተባለ እኮ አንቺ ሽት ሚት ከዚህ እስከ ኮዬ ፈቼ ፊት የሆንሽ ልጅ እኔ ላንቺ ብዬ ተንከራተትኩ እኮ ቤቢ አይኖ የኔ ቆንጆ የኔ ስልጆ ታዲያ ብርቅ ፔንሲዮን አንሄድም ስድስት ቢያጮ የደንቧን ሪሊ አሁን ልምጣ ፍጥነትና ቅልጥፍናሽ እኮ እንደ ሳፋሪኮም ኔትወርክ የፈጠነ ነው ሀቢቢቲ እዛው ጠብቂኝ ባለቤቴን እንዴት እንደምወዳት ልነግርሻችን እሺ ደግሞ የሆነ ነገር ልበላት ነው። እሺ አመሰግናለሁ።